አዲስ 1878 ይህ ያዲስ 1879 የራስጌ ማስታወሻ ነው። ጸባያቸውን ወድ ደዱላቸው ትህትናቸውን ለሰው ልጅ ያላቸውን አክብሮት አይተው ይቺማ የኔነሽ ብለው የግላቸው ለማድረግ ተነሱ። በዙሪያቸው ያሉትም ጌቶች እርሷ የርሶነች አጥብቀው ያዟሏቸው እርሳቸውም ጠበቅ አድርገው ያዙ። በዚህ መሃል አንዳንድ እርሳቸው የግላቸው ለማድረግ የወደዷትን የራሳቸው ለማድረግ የሚሯሯጡ ቢበረክቱባቸው ሁለት ልዩ ጠባቂዎችን በስውር የሚከታተሉ መደቡ። ሁኔታውን የተመለከቱ ወዳጆች ጌቶች ጊዜ አይስጡ ብለው ስለተናገሩ ጊዜ ሳይሰጡ ለሚያዝያ 5 ቀን 1875 ዓ.ም ተመረጠ ቀጠሮ ይያዝልኛሉ። ጌቶች የወደዷቸው እህታቸውን ወይዘሮ ደስታን አስከትለው ወንድሞቼና ያለው ብለው ወደ ሸዋ ዘልቀዋል። በባህሩ መሰረት ጌቶች ሽማግሌዎችን ላኩ። ሽምግልናው ይሁን ፈቅደናል ተብሎ ፈቃድ አገኘ። ከፈቃዱ በኋላ ሚያዝያ 25 ቀን 1875 ዓ.ም ተመረጠ አጤ ምኒልክ የግላቸው ለማድረግ ያሰቧቸውን የደጃች ብጡል ልጅ የሆኑትን ወይዘሮ እቴጌ ጣይቱን በአቡነ ማቴዎስ እጅ በቤተ ክርስቲያን ሥርዓት ተጋቡ። በእለቱም አጤ ምኒልክ ባለቤታቸው የሆኑትን የትዳራቸውን አጋር ከንግዲህ ያለሽኝ አንቺ ነሽ፣ በሥርዓት ትዳራችንን ቤታችንን ይዘን ህዝባችንን በታማኝነት ማገልገል ይኖርብናል፣ ባስከፋሽ ያረምሽኝ፣ በሳሳት እየተቆጣሽኝ፣ ባጠፋ እየመከርሽኝ አጋሬ እንድትሆኝ ስፈልግ አስተዋይነትሽን ተመልክቼ ነውና አደራላቸው። እቴጌ ጣይቱም ጎንበስ ብለው አባቴ እንደርሶ አስተዋይ ባል ስለሰጠኝ አምላኬን አመሰግናለሁ፣ እርሱ የጀመረውን እርሱ ያስተካክሎ ብለው ተናገሩ። ከዚህ በኋላ ለሰባት ዓመት ያህል አብረው እንደተቀመጡ ንጉስ ምኒልክ በ1882 ዓመተ ምህረት የንጉሰ ነገስት ዘውድ በደፉ ጊዜ ወይዘሮ ጣይቱም በሶስተኛው ቀን በጳጳሱ በአቡነ ማቴዎስ እጅ የሚገባቸውን ዘውድ ደፍተው እቴጌ ተባሉ። ከዚህ ቀን ጀምሮም እቴጌ ጣይቱ ብርሃን ዘኢትዮጵያ እየተባሉ ይጠሩ ጀመር። ውድ ያዲስ 1879 አድማጮች ለምትወዱት ሰው የታመናችሁ ሆናችሁ ተገኙ። በጥቅም የተሞላ ፍቅርን አትመስርቱ። ፍቅር በእውነተኝነት ሲመጣ ውጤቱ ያስደስታል። አስመሳይ አፍቃሪ አትሁኑ። ለወደዳችሁት ሰው እውነተኛ የተባለውን ፍቅር በመስጠት አስደሳች ህይወት መስርቱ። ይህንንም ማመቻጣ ነው። ለወደድነው እውነተኛ ፍቅር እየሰጠን እውነተኛውን ፍቅር እየገነባን እንገኛለን። በፍቅራችንም ለብዙዎች ምሳሌ ሆነናል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ አዲስ 1878